እንደምን አላችሁ የአርትስ ኦንላይን ቤተሰቦች ሐምሌ 21 2013 ዓመተ ምህረት ለተረቡዕ አርትስ ኦንላይን ዜናችን ተጀምሯል ከዜናዎቹ ጋር አምዶርክ ሸባባው ነኝ አሜሪካ በትግራይ ክልል ባሉ የኤርትራውያን ስደተኞች ላይ ጥቃት እየተፈጸመ መሆኑን አስታወቀች የአሜሪካ መንግስት በትግራይ ክልል በሚገኙ ኤርትራውያን ስደተኞች ላይ ጥቃትና ማስፈራራት እየተፈጸመ መሆኑን በመግለጽ የድርጊት እንዲቆም ጠይቋል የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጄሊና ፖርተር ትላንት በሰጡት መግለጫ እንዳስታወቁት በኤርትራውያን ስደተኞች ላይ ጥቃትና ዛቻ በትግራይ ታጣቂዎች ሚሊሻዎች እየተፈጸመባቸው ስለመሆኑ አሜሪካ መንግስት አስተማማኝ መረጃ ደርሶታል ይህ በስደተኞቹ ላይ ጥቃትና የተለያዩ ዛቻዎች እየደረሰባቸው መሆኑን እንደሚያሳስባቸው የገለጹት ቃል አቀባይዋ በትግራይ ክልል ያሉ ታጣቂዎች በኤርትራውያን ስደተኞች ላይ እያደረሱ ያሉትን ጥቃት በአስቸኳይ እንዲያቆሙ ጠይቀዋል። መንግስት የተናጠለ የተኩስ አቁም አውጆ ከትግራይ ክልል ከወጣ በኋላ በኤርትራውያን ስደተኞች ላይ ብቻ ሳይሆን ጊዜያዊ አስተዳደሩን ደግፋቸዋል ያብይን እርዳታ ሰጣቸዋል ተቀበላቸዋል በሚል ንጹሃን የትግራይ ክልል ነዋሪዎች ላይ ሳይቀር ጥቃት እየተፈጸመ እንደሆነ መንግስት ሲያስታውቅ መቆየቱ ይታወሳል ከዚሁ ጋር በተያያዘ ባሳለፍነው ሳምንት የስደተኞችና ከስደት ተመላሾች ኤጀንሲ ያሸባሪው ህወሓት ታጣቂዎች ኤርትራውያን ስደተኞች ባሉባቸው መጠለያዎች ውስጥ በመግባት ስደተኞችን መግደላቸውን የጣቢያውን ንብረት በመዝረፍ ለወታደራዊ አገልግሎት ያዋሉት መሆኑን ስደተኞችንም አግተው መያዛቸውንና በጣቢያው ውስጥ ከባድ መሳሪያ መትከላቸውን መግለጹን መዘገባችን ይታወሳል አሸባሪው ህወሓት ታጋዮች የሚላቸው ሁሉ እንደቅጠል እየረገፉ ናቸው ሲል የአማራ ክልል መንግስት ገለጸ አሸባሪው ህወሓት ታጋዮች የሚላቸው ሁሉ እንደቅጠል እየረገፉ ናቸው ሲል የአማራ ክልል የመንግስት ኮሙኒኬሽን ገለጸ የክልሉ መንግስት ኮሙኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት የትግራይ እናቶች በአሸባሪው ህወሓት አስገዳጅነት ሳይፈልጉ ወደ ጦር ሜዳ የላኳቸው ልጆች የት እንዳሉ ቢጠይቁ ትክክለኛውን መልስ ያገኛሉ አሸባሪው ህወሓት ታጋዮች የሚላቸው ሁሉ እንደቅጠል እየረገፉ ናቸው ሰራዊቱ በከፍተኛ ወኔ እየተዋጋ ይገኛል ሲሉ አመልክተዋል በውጊያ ሜዳው ውስጥ በትክክል ስኬታማ ይሆን ነው ብለዋል እንደ ዳይሬክተሩ ገለጻ አሸባሪው ተህነግ በተለያየ መንገድ ሰርጎ ገቦችን በመጠቀም ይህንን ይያለው ያንን ተቆጣጣሪ ያለው ይላል ሰርጎ ገብ አዲስ አበባም ባህር ዳርም ሾልኮ 2-3 ሆኖ ሊገኝ ይችላል ነገር ግን እንደዛ የሚያፈናፍን ስርዓት አይደለም ያለን ነው ያሉት አሸባሪው ያዝኳቸው በሚላቸው አዋሳኝ አካባቢዎች ላይ ውጊያ እየተደረገ ይገኛል በውጊያ ስትራቴጂው ድል እያገኘን ነው ወደፊት እንጂ ወደ ኋላ የሚመልሰን ነገር የለም ሲሉም አመልክተዋል መንግስት 41485 ዜጎችን ከሳውዲ አረቢያ መመለሱን ገለጸ። የኢትዮጵያ መንግስት 80 ሚሊዮን ብር በላይ ወጪ በማድረግ 41485 ዜጎችን ከሳውዲ አረቢያ እንዲመለሱ ማድረጉን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በብሔራዊ አደጋ ስጋት ስራ አመራር ኮሚሽን አማካኝነት በአስቸኳይ ጊዜ ማስተባበሪያ ምላሽ ማዕከል ከሳውዲ አረቢያ ተመላሽ ወገኖችን በመቀበልና በማስተናገድ እንዲሁም ወደ አካባቢያቸው እንዲመለሱ በማድረግ እየሰራ እንደሆነ የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ገልጸዋል። በርካታ ዜጎች በሁለቱ ሀገራት ስምምነት መሰረት በኢትዮጵያና ሳውዲ አረቢያ አየር መንገዶች በመታገዝ መጓጓዝ ችለዋል። ለተመላሾች ጊዜያዊ ማቆያ ስፍራ በማመቻቸት የአልባሳት ምግብና የመጠጥ አቅርቦት የመኝታ ፍራሽ እንዲሁም የትራንስፖርት አቅርቦት በማከናወን ረገድ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን በኃላፊነት የማስተባበር ስራ ሰርቷል ብለዋል አቶ ደበበ። ከኮሚሽኑ ጋር የሰላም ሚኒስትር፣ ውጭ ጉዳይ ሚኒስትር፣ የጤና ሚኒስትር፣ የህብረተሰብ ጤና ኢንስቲትዩትን፣ የሴቶችና ህጻናት ጉዳዮች ሚኒስትር፣ የሰራተኛና ማህበራዊ ጉዳይ ሚኒስትር በጋራ እየሰሩ ይገኛሉ ሲሉ አቶ ደበበ ተናግረዋል። በአስቸኳይ ጊዜ ማስተባበሪያ ምላሽ ማዕከል በሳምንት 3 ጊዜ በመገናኘት በ9 የመቀበያ ጣቢያዎች ከቦሌ ዓለም አቀፍ ጣቢያ በመምጣት የተለያዩ ተግባራት ተከናውነዋል ሲሉ ዳይሬክተሩ መግለጻቸውን ኢቢሲ ዘግቧል። ለስደት ተመላሾቹ የተለያዩ ድጋፎችን በማድረግ ዓለም አቀፍ ተቋማት እንደ ዓለም አቀፍ የስደት ተመላሾች ጉልህ ድርሻ እንዳላቸው ተገልጿል። በተለይም ቤተሰብ የሌላቸውን በመደገፍ በኩል ድርጅቱ ያሳየው አጋርነት ሊመሰገን ይገባል ሲሉ አቶ ደበበ ዘውዴ ተናግረዋል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም